sekarang dan gimana sekarang namanya? ተናገር የፈለከውን በግልጽ ተናገር። አረ ደም እንዴ አንተ እኮ ልጋን ታለ አንድ ሰው አጠገቡ እንዳይደርስ እሺ። ወየማ ከኔ ጋር ተላስፈልገሽ? አረ ምን ነው ታይ ሰይጣን ጆሮ ይስማ ነው እሱ። ምን ነው ልጅቷን ካላገባሽ ያሽንት ልጅ? ማን ነው? ማክሽ ነው አላውቅም። ከዚህ በኋላ ለአንድ ወንድ ስታስማሚ አብሳ ነው።